በደንብ ስሙኝ። አስ እንደ መንፈሳዊ ሰው አነገልንገራችሁ እዚህ ምድር ላይ ያላችሁ እያንዳንዱ ነገር እዚህ ምድር ላይ የምትገልጡት እያንዳንዱ ነገር ሰማይ ላይ ባላችሁ ተቀባይነት ልክ ነው። ምን ማለት መሰላችሁ? ይቺ ምድር የዛኛው ዓለም ጥላ ነች። ልክ ብሉይ ኪዳን የአዲስ ኪዳን ጥላ እንደሆነው ይሄ ምድር የዛኛው ዓለም ምንድን ነው? ጥላ ነው። ይሄኛው ምድር ሪል አይደለም። ሪል የሆነ ዓለም አለ። እንደ ጥላ ስለሆነ የሆነ ዘመን ላይ ተጠቅልሎ ያልፋል። ሪል የሆነ መንግስት፣ ሪል የሆነ የእግዚአብሔር ዓለም አለ። ሪል የሆነ የእግዚአብሔር ዓለም አለ። ሶ የዚህኛው ምድር ላይ የሚደረገው ነገር በሙሉ የዛኛው ዓለም ምንድን ነው? አየህ፣ ያኛው ዓለም እንደዚህ ነህ ብሎ ካወራህ ይሄኛው ምድር ሊከለክል አይችልም። ያኛው ሰማይ እንደዚህ ነህ ብሎ ካወራ እግዚአብሔር ከሰማይ ከተናገረ ይሄኛው ምድር አለመመለስ አይችልም። ቢኮዝ አሁንም ድረስ የእግዚአብሔር ኪንግደም በዚህ ምድር ላይ ገዢ ነው። አሜን። ለዛ ነው አየህ እግዚአብሔር ተከፈት ሲል አይዘጋል ነው የሚል የለም። እግዚአብሔር ተከፈት ሲል ኖ የሚል የለም። እግዚአብሔር የስ ካለች ምድር ነው አትልም። እግዚአብሔር የስ ካለ አደባባዮች ነው አይልም። እግዚአብሔር ሂሊንግ ላይ ቀብቻለሁ ካለ በሽታዎች እዚህ ምድር ላይ አለመስማት አይችሉም። ሂድ ስትላቸው መሄድ ጀምራል። ተንቀሳቀሱ ስትላቸው መንቀሳቀስ ጀምራል። ተነቀሉ ስትላቸው መነቀል ይጀምራል። ተንቀሳቀሽ ለቁሽ ይዷል። ተንቀሳቀሽ ከዚህ ያለ ጭብጨባ ለጌታ ሰዓት ጀምሮ ክሎር ኢየሱስ ዛሬ በኢየሱስ ስም ጸልያለሁ። አሜን። እውነተኛው የሆነው የእግዚአብሔር ዓለም ዛሬ አንተን እንዲቀባ ጸልያለሁ። አሜን። በጎ ስጦታ፣ ፍጹም በረከት ከብርሃናት አባት ዘንድ ከላይ ይወርዳሉ እንደሚል ቃለ እግዚአብሔር ዛሬ በኢየሱስ ስም ጸልያለሁ። አሜን። በድምጹ ይባርካችሁ። አሜን። በመገኘቱ ይባርካችሁ። አሜን። በኃይሉ ይባርካችሁ። አሜን። በቅባቱ ይባርካችሁ። አሜን አሜን። በጸጋው ይባርካችሁ። አሜን። በኢየሱስ ስም ኃይል ይባርካችሁ። አሜን።